በኢትዮጵያ ከሚገኙ የአየር ትራንስፖርት አገልግሎት ከሚሰጡ የግል ድርጅቶች አንዱ የሆነው ናሽናል ኤርዌይስ የአቪየሽን ኢንዱስትሪ የሚጠይቀውን ብቁ የሰው ኃይል ለማሰልጠን ያቋቋመው ናሽናል አቪየሽን ኮሌጅ በ8ኛው ዙር በልዩ ልዩ የትምህርት ዘርፎች ያሰለጠናቸውን 180 ተማሪዎች አስመርቋል። አመሳ ፎሬ ነጋሳ በከፍተኛ ማዕረግ፣ ፍቅሩ መገርሳ ባልቻ በከፍተኛ ማዕረግ። ተመራቂዎቹ ከአቪየሽን ኢንዱስትሪ የትምህርት ዘርፎች በተጨማሪ በቢዝነስ ነክ የትምህርት ዘርፎች በአንደኛና በሁለተኛ ዲግሪ መርሃ ግብሮች ትምህርታቸውን ያጠናቀቁ መሆናቸውን የኮሌጁ ዲን አቶ ሰለሞን ጌታቸው ገልጸዋል። በማስተርስ መርሃ ግብር 72 ሰልጣኞች፣ በተለያዩ በአምስት ዘርፎች 72 ሰልጣኞችን፣ በዲግሪ መርሃ ግብር በሁለት ፕሮግራሞች 43 ሰልጣኞችን፣ በቲኬቲንግ ኤንድ ሪዘርቬሽን 42 ሰልጣኞችን፣ በኤርላይን ካቢን ክሩ 17 ሰልጣኞችን፣ በፍላይት ኦፕሬሽን 8 ሰልጣኞችን፣ በድምሩ 180 ሰልጣኞች። በትምህርት ዘርፍ ላይ የሚደረግ ኢንቨስትመንት በትውልድ ግንባታ ላይ የሚጣል መሰረት በመሆኑ በትኩረት መታየት ይኖርበታል ያሉት የናሽናል አቪየሽን ኮሌጅ ባለቤት ካፒቴን አበራ ለሚ፣ ኮሌጁ በዘርፉ ለውጥ ማምጣት የሚያስችል ስልጠና በመስጠት ላይ መሆኑን ተናግረዋል። ከትምህርት የሚወጡ ሰዎች ሰዎች ናቸው። ፕሮዳክቱ ሰው ነው። ሰው ላይ በደንብ ኢንቨስት ተደርጎ መያዝ አለበትን ነገር ዞ ካልወጣ ተበላሸ ማለት ዞሮ ዞሮ ሰዎችን ነው። ሀገሪቱ ከምትገኝበት ፈታኝ ሁኔታ ወደ ብሩህ መንገድ የሚያወጣት የተማረ የሰው ኃይል እንደሚያስፈልጋት በመግለጽ ለዚህም ተመራቂዎቹ ትልቅ ኃላፊነት እንዳለባቸው ያስገነዘቡት ደግሞ የቀድሞ የከፍተኛ ትምህርት ሚኒስትር ዴኤታና የምርቃት ፕሮግራሙ የክብር እንግዳ ፕሮፌሰር አፈወርቅ ካሱ ናቸው። ሀገራችን ኢትዮጵያ አሁን ካለችበት ፈታኝ ሁኔታ ለመውጣትና ከፊት ለፊቷ ያለውን ብሩህ ተስፋ እውን ለማድረግ እንደናንተ ያሉ በተለያዩ ዘርፎች የላቁ ብዙ ምሁራን በእውቀት፣ በክህሎት፣ በመልካም አስተሳሰብና ስነ ምግባር የተገነቡ ቅን፣ ሚዛናዊ፣ ምክንያታዊ ዜጎች፣ ጠንካራ ሰራተኞችና ባለሙያዎች ያስፈልጓታል። ተመራቂዎቹ በበኩላቸው ትምህርታቸውን በተከታተሉባቸው ዘርፎች ላይ የሚታዩ ክፍተቶችን በመሙላት ሀገራቸውን ለማገልገል ዝግጁ መሆናቸውን ተናግረዋል። ሪጋርዲንግ ሊደርሺፕ አንዳንድ ጊዜ በልምድ ይሆናል የምናደርጋቸው፣ ግን አሁን ላይ እንዴት ሊድ ማድረግ እንዳለብን፣ ከስሩ ያሉት ስታፎቻችንን፣ አብረውን የሚሰሩት ሰዎችን እንዴት ጋይድ ማድረግ እንዳለብን በደንብ ተምሬያለሁ። በኢኮኖሚ በቢዝነሱ ዘርፍ የተጠናና በትምህርት ላይ የተደገፈ ስራ ቢሰራ ቀጣይ ለውጥ፣ ዘላቂ ለውጥ ይመጣል ብዬ አስባለሁ። በዛ ደግሞ የራሴን አስተዋጽኦ ለማድረግ ዛሬ ጉዞውን ጀምሬያለሁ። ኢንተርናሽናል ትምህርት ለተማር ተፎካካሪ ሆነ በተቻለን መጠን በሀገሬ ላይ ስራ ተቀጥሬ ማገልገል እፈልጋለሁ፣ አስተዋጽኦ አደርጋለሁ ብዬ አስባለሁ።